ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? ስለ ወሎ ዝም አንልም የምንለው ፕሮግራማችን ነው። ይህ ፕሮግራማችን በየቀኑ ሰሜን ወሎ ላይ ምን አይነት ሁኔታ አለ የሚለውን የሚዳስስ ይሆናል። ከሶስት ቀን በፊት ጀምሮ በገባነው ቃል መሰረት በየጊዜው በየቀኑ በ24 ሰዓት ውስጥ የሚፈጠሩት መረጃዎች ለናንተ እናቀብላለን። ምክንያቱም 1977 የተፈጠረው ችግር ሀገራችን ላይ በእኛ አድሜ በምንም ተአምር መፈጠር የለበትም፣ በእኛ አድሜ ፍጹም መከሰት የለበትም ብለን ስለምናምን መንግስትም እንግዲህ እየፈጠረ ነው ባለው ጫና ያዳመጠን ይገኛል። እርዳታን አስመልክቶ ሶስት የተለያዩ መረጃዎች አሉን። የመጀመሪያው እንግዲህ ሼክ አላሙዲን ይመለከታል። ሌላኛው መረጃችን አርቲስት ዳኛው አለን ይመለከታል። አንድ የተቀደሰ ተግባር ሊያደርግ ነው ለተራቡ ወገኖቻችን፣ እሱንም እንነግራቸዋለን። በመጨረሻ እንግዲህ መንግስት ብዙ ነገሮች ይዞ ወደዛ አካባቢ ያመራ ነው የሚል መረጃ ወጥቷል። እሱን በመጨረሻ እናቀርባለን። እንደዚሁም ህዋት በተሸነፈባቸው ቦታዎች ላይ የተለያዩ የሚፈነዱ ተቀጣጣይ ነገሮች ጥሎ እየሄደ ስለሆነ በዚህ ዙሪያ ላይ እንግዲህ ህፃናቶች እየሞቱ ስለሆነ በደቡብ ወሎ በሰሜን ወሎ የለቃቸው ቦታዎች ላይ ይህን አስመልክቶ እንግዲህ የአካባቢው አመራሮች መግለጫ ሰጥተዋል፣ የጥንቃቄ መግለጫ። እሱን መጨረሻ ላይ እናቀርባለን። ተያይዞም እንግዲህ በጣም ከፍተኛ የሆነ ዝርፊያ የተካሄደባቸው ቦታዎችም አሉ፣ እሱንም እነግራችኋለን። እስከ መጨረሻው ድረስ አብረን እንሁን። ለወሎ ድምፅኑን፣ ስለ ወሎ፣ ስለ ሰሜን ወሎ ዝም አንልም። ወደ ዝርዝሩ ወስዳችኋለሁ። ለሰሜን ወሎ ህዝብ 50 ሚሊዮን ብር ለመለገስ ተናገሩ ተብሏል። በወሎ ተወልደው ያደጉት ኢትዮጵያዊ ቱጃር በአሸባሪ ቡድን ጉዳት ለደረሰበት ጀግናው የወሎ ህዝብ በካምፓኒያቸው በሚድሮክ በኩል 50 ሚሊዮን ብር እንደሚለግሱ የሚድሮክ ኃላፊ ተናግረዋል ተብሏል። ዳኛው ዋሌ እንግዲህ ከረሃብ ጦርነት ይሻላል በማለት አንድ አጠር ያለ መረጃ አቀብሉናል፣ እንደሚከተለው አቀርበዋለሁ። ከረሃብ ጦርነት ይሻላል። እኔ በረሃብ ከምሰቃይ እየበላው ጠግቤ ግብፅን ብቻዬን ጦርነት እገጥማታለሁ። ማርያምን እውነቴን ነው። እንደ ረሃብ አስከፊ ነገር የለምና እኔም በሙያዬ ለወገኔ በአገር ውስጥም ሆነ በውጭ አገር ለዚህ ለተራበው ወገኔ ለወሎ ለጎንደር አካባቢ ላሉት ገቢ የሚሆን ኮንሰርቶችን በነፃ ለመስራት ዝግጁ ነኝ፣ ግዴታዬም ነውና። የመጀመሪያው ስራዬን ወደ ባህር ዳር ለመስራት አስቤያለሁ። ኤጀንት ፍቃድ ያላችሁ ፕሮሞተሮች ካላችሁ እንተባበር። አብራችሁኝ ለመስራት ፍቃደኛና ፍላጎት ያላችሁ ማንኛውም ኢትዮጵያዊ የሆነ አርቲስት በውስጥ መስመር አዋሩኝ። ከምንም በላይ ኮንሰርቱን ሊያዘጋጅልኝ የሚችል ፕሮሞተር እፈልጋለሁ። ፍቃደኛ የሆነ በነፃ የሚያግዘኝ ስል መልእክቴን አስተላልፋለሁ። ሼር በማድረግ ተባበሩኝ። ዳኛው አለ የጨነቀለት። ዳኛው አለን እናመሰግናለን። እንግዲህ ፕሮሞተሮች ልትረዱት የምትችሉ ቀጥታ በዳኛው አለ የጨነቀለት የፌስቡክ ገጹ ገብታችሁ መልእክት ብታስተላልፉለትና ይህ ሐሳቡ መስመር ይዞ ውጤት አምጥቶ ብናየው ህዝባችንን ስለሚጠቅም ነው። እናመሰግናለን። በድጋሚ መንግስት ላይ እየፈጠርን ባለው ጫና ጥሩ ነገር እያየን ነው። ጅማሬው አሪፍ ነው። ወረት ሆኖ እንዳይቀር አሁንም በፌስቡኩም በትዊተሩም በዩቲዩብም አጠንክረን ይህን መረጃ የወሎን ረሃብን በደንብ አድርገን መናገር አለብን፣ ማስጨነቅ አለብን። ለምን በእኛ ዘመን 1977 አይነት ችግር በፍጹም መፈጠር ስለሌለበት። በሰሜን ወሎ ለተጎዱ ወገኖች ከዛሬ ጀምሮ የዕለት ደራሽ እርዳታ መጓጓዝ መጀመሩን የብሔራዊ አደጋ ስጋት ስራ አመራር ኮሚኒኬሽን አስታወቀ። በሚቀጥሉት ተከታታይ 5 ቀናትም የዕለት ደራሽ እርዳታውን በሁሉም የሰሜን ወሎ ወረዳዎች የማድረስ ስራውን ተጠናክሮ እንደሚቀጥልም በኮሚሽኑ የኮሚኒኬሽን ዳይሬክተር የሆኑት አቶ ደበበ ዘውዴ በተለይ ለኢቲቪ ተናግረዋል። ከሰሜን ወሎ 13 ወረዳዎችና 8 የከተማ አስተዳደሮች ከዋግምራ፣ ከሰቆጣና አካባቢው፣ ከአፋር ክልል ከያሉ ወረዳ እንደዚሁም ከደቡብና ከሰሜን ወሎ አጎራባች ወረዳዎች ከ270,000 በላይ የሚሆኑ ወገኖቻችን የተፈናቀሉ መሆኑን አቶ ደበበ ተናግረዋል። በደቡብ ወሎ ደሴ የሚገኙ የተፈናቀሉ ወገኖቻችን በመንግስትና በአጋር አካላት
ድጋፍ እየተደረገላቸው ነው ብለዋል ሐላፊው። እስካሁን ባለው ሂደት 178000 ተፈናቃይ ወገኖቻችን 27687 ኩንታል የዕለት ደራሽ እርዳታ በመንግስትና በአጋር አካላት ድጋፍ እየተደረገላቸው መሆኑን ተገልጿል። 92000 የሚሆኑ ሌሎች የተለያዩ ተፈናቃይ ወገኖቻችን ደግሞ በአጋር አካላት ጥምረት ድጋፍ እየተደረገላቸው ነው ተብሏል። ከዚህ በፊት በሰሜን ወሎ ለተፈናቀሉ ወገኖች እርዳታ በአመልድ አማካኝነት ይዳረስ እንደነበር የተገለጸ ሲሆን የጸጥታ ሁኔታ አስጊ በመሆኑ የዓለም ምግብ ፕሮግራም ገብቶ እርዳታ የማስገባትና የማከፋፈል ስራ እንዲያከናውን መንግስት ሁኔታዎችን በማመቻቸቱ ወደ ተግባር እየተገባ ነው ብለዋል። በመጨረሻም እንግዲህ አንድ ሁለት መረጃዎች አሉን። ወሎን አስመልክተን ትንሽ አሳዛኞች ናቸው፣ ነገር ግን የግድ መሰማት ያለባቸው ናቸው። በወረባቦ ወረዳ አሸባሪው ተነክ ጥሎት የሄደውን ቦምብ ሲነካኩ የነበሩ ህፃናት ህይወታቸው አለፈ ይለናል። አሸባሪውና ወራሪው የተነክ ቡድን በደቡብ ወሎ ዞን በወረባቦ ወረዳ 018 ቁና ቀበሌ ወረራ በፈጸመበት ወቅት ንጹሃንን በግፍ ገድሏል። በአሸባሪው ቡድን ላይ መከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻ፣ ፋኖና የአካባቢው ህብረተሰብ በወሰዱት ጠንካራ እርምጃ ሲደመሰስ የተረፈው ደግሞ አካባቢውን ጥሎ ፈርጥቷል። መስከረም 03/2014 አሸባሪውና ወራሪው የተነግ ቡድን በደረሰበት ከባድ ምት ጥሎት የሸሸውን ቦምብ ሲነካኩ የነበሩ 3 ሴት ህጻናት ቦምቡ በመፈንዳቱ ህይወታቸው ማለፉን የወረባቦ ወረዳ የህዝብ ሰላምና ደህንነት ጽህፈት ቤት ገልጿል። ህይወታቸው ካለፉት ህጻናት በተጨማሪም አንድ ታዳጊ ከባድ ጉዳት ደርሶበት ህክምና እየተደረገለት መሆኑን ታውቋል። የወረባቦ ወረዳ የህዝብ ሰላምና ደህንነት ጽህፈት ቤት ኃላፊ መሐመድ ሰይድ የጥፋት ቡድኑ ሽንፈት ሲደርስበት በየቦታው የሚጥላቸው የጦር መሳሪያዎች ስለሚኖሩ ህብረተሰቡ ጥንቃቄ ማድረግ ይኖርበታል ብለዋል። ስለዚህ 3 ህጻን ወገኖቻችንና አንድ ሌላ ልጅ በዚህ በጣም በሚያሳዝን ሁኔታ ህይወታቸውን አጥቷል። አንደኛው ደግሞ ከባድ የሆነ ቁስለኛ ሆኗል። ለሞቱት ነፍስ ይማር ነው የምለው። ከፍተኛ የሆነ ዘረፋ እየተካሄደባቸው ያሉ በጁንታ ቁጥጥር ስር ያሉ ቦታዎች አሉ። ከራያ መሆኒ እስከ የጁ ሀብሩ ወሎ ውስጥ የገቡት ወራሪው የትግራይ ኃይል ከግለሰብ ቤት ጀምረው ግለሰቦችን በእጃቸው ላይ የሚገኝ ወርቅ፣ ሞባይል፣ ብር ወዘተ ንግድ ድርጅቶች ከትንሽ ኮንቴነር እስከ ትልልቅ ሱቆች፣ የህክምና ተቋማትን፣ የግልና የመንግስት ኮሌጅና ዩኒቨርሲቲዎቻችንን፣ ትምህርት ቤቶችን፣ የባቡር ጣቢያዎችንና ንብረቶችን ዘርፈው ጭነው ወስደዋል። ከዘረፉም በኋላ አውድመውታል። የሰሜን ወሎ ህዝብ በፊቱንም ቢሆን በልማትና መሰረተ ልማቶች የተገፋና በጣም ወደ ኋላ የቀረ አካባቢ እንደመሆኑ አሁን ደግሞ የቀሩትን ሀብቶች ዘርፈው የተረፋቸውን ደግሞ እንዳወደሙት ተነግሯል። በአጠቃላይ ዛሬ እንግዲህ ስለ ሰሜን ወሎ የነበሩት መረጃዎች እነዚህ ናቸው። እንግዲህ ትግላችንን እስከ መጨረሻው ድረስ እናደርጋለን። ህዝባችን በልቶ ጠግቦ ወደ ቀዬው ተመልሶ ሰላማዊ ህይወቱ እስከሚመለስ ድረስ ስለ ወሎ ዝም አንልም። በእኛ አድሜ ደግሞ የወሎ ህዝብ እንደ 1977ቱ በፍጹም በፍጹም አይራብም። አሳብ አስተያየቶቻችሁ ይጠቅመናል፣ በኮሜንት ግለጹልን። ደግሜ በሌላ መረጃ እስከማገኛችሁ ድረስ አይዞን፣ ኢትዮጵያ ለዘላለም ትኑር።